قدام مسيل يتكتاتلنو بسو أبونا اندرياس هاتيات ودا مدر انديت قبا عدامنا هيوانس انديت ساتو اكزابيرس من على اتشو يميلوتن يهاتياتن تسنوش تمرنال والام اكزابير عملاكاتشن عدامن الكيدان قبالت كالجلجي تولجي عدن هالو سيل همامن يقبل زند قد يلوالنا كما بيتاتشن كقدست دنقل ماريام تولدو قيتاتشن مدهيتاتشن يسو كريستوس ما ماتا مسكالن تقبلو لنال همامن لم اقبل لم انتقباو ينزيهو لو منشاتشو من دردرو يعدامنا يهوان حاتيات نبرنا يهنن منشا بميقبا تمرنال بنقولت بتمسا ساي ساعت بمينوران مراه قبر دقمو اكزافير عملاكاتشن من قالكيدان ستو قالكيدانونس اندي تفتزمة بميلو تلي عباتاتشن يمياستمروني هونال وندم موچوي كنيا ندتك أبالو وقساي هون يالا سرات كميهيد وندم تلي يوزن بقيتاتشن بيسوس كرستوسم نازات شوالن بنان تزند يالا سرات عالهيد نمنا ولتنيا تسلوكي مراف سوست قطر سدست بتجم ماريم سرات يسرنا فترات يوات مهوار مقودات اراء مساريانو يمالتو بالليت يلليتو بمالتو بمسلتن سراتا اودتن اندايت اسلنا يمالتو بمالتو يلليتو بالليت يتملالسا لتاي قبرون ديكناون ماننن يوانن فتون فتاريو بسرات السمارتو تالسيل نبي يكزيفير كدوس دايت بمزمور متو عمست كاكوتر اسرازتن اسكا حيارات سلا سرات ينقرنال بتالي منفسين لوكان منفسين تلكو يالا سراتنا يالا هج ماكا هيدن دمائي چلو مزعافتم ممران مينا گرونال يالا سرات كميهيد وندم تلايو اند تبالن سلحونام سامونا همامات لزي سامنت بچا ميفتزامو سراتو چالوت سراتو بزوناو يتوسانو تن سراتو چي من داس سبت مرها قبر تزگاشت ولنال بگاران نكتاتلو ህማማት ማለት በሰዋሰው ግስ ታመመ ከሚለው ቃል የወጣ ነው። ነገር ግን ታመመ ስንል የስጋ በሽታን ማለት ብቻ አይደለም። ህማማት የሚለውን ቃል በዚህ ሳምንት ወደምናስበው የጌታችን ህማም ስናመጣው ግን ህማማት ማለት መከራ ማለት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያብይ ጾምን የመጨረሻ ሳምንት ሰሙነ ህማማት ብላ ለምን ሰየመች? ሰሙነ ህማማት የጌታ መከራ መስቀሉን የምናስብበት ሰሞን ማለት ነው። እሁድ ሆሳዕና እለት ዋዜማ ጀምሮ ለሰኞ አጥቢያ ጀምሮ እስከ አርብ ሰርክ ድረስ ሰሙነ ህማማት ነው የሚባለው። መጨረሻው ካሳ የሚፈጸመው ትንሳኤ ሲሆን እነዚህ አምስት ቀን ተኩል ግን ሰሙነ ህማማት ይባላሉ። እነዚህ በመሳሌ የገቡት ናቸው። የ 5500 ዘመን ምሳሌ ናቸው። አዳም አትብላ ያለውን ዕፀ በለስ በልቶ ህግ እግዚአብሔርን በተላለፈ ጊዜ ትእዛዙን ባፈረሰ ጊዜ በኃጢአት በወደቀ ጊዜ ከነበረበት ክብሩ ተዋረደ ከገነት ወጣ እና ንስሐ ገብቶ ፈጣሪውን በለመነ ጊዜ ግን በሐሙስ ዕለት ወንፈቃለ ዕለት ወለድ ሞለተ ወለተከ ወእድህግ በውስተ መርህብከ ወእትቤ ዘወከ በመስቀሌ ወሞቴ ብሎ የተስፋ ቃል ኪዳን ሰጥቶት ነበር። በመጽሐፍት የተጻፈውን ነቢያት የተናገረውን ትንቢት ለመፈጸም ለደቀ መዛሙርቱ ለ12 ሐዋርያት በደብረ ዘይት ገልጿቸዋል። ይህን ምስጢር ህማማቱን ነገር ናሁን አረግ ኢየሩሳሌም ወደ ኢየሩሳሌም እንወጣለን ይዙኛል አይሁድ ይዙኛል ይገርፉኛል ምራቃቸውን ይተፉብኛል መከራ ያደርሱብኛል ይዘነጉጉቦ ይሰድውኛል ለአሕዛብ ለነ ጲላጦስ አሳልፈው ይሰጡኛል ይሰቅሉኛል ይገድሉኛል ወትረሳ በሶስተኛው ቀን ከሙታን ተለይቼ እነሳለሁ ብሎ አስቀድሞ ምስጢረ ህማማቱን ለደቀ መዛሙርቱ ለ12 ሐዋርያት ገልጾላቸው ነበር። ግን ከመሆን በፊት ጌታ ወደሚሰቅሉበት ቦታ በሚወስዱት ጊዜ አዋልድ የኢየሩሳሌም ሴቶች እያለቀሱ ተከትለውታል።
يلك سو زمن ندقنا ميتا تشين دغمو لجوا سيغرف سيسقل بانصار دومو سيفس ايتا مرر بلا القصابتالچ يوحنس وانجلاويم فكر اغزي اسوم القصوبتال حوارياتم القصوبتال انغدي يلقسو بلقسو نو انغدي بحزن بلقسو بنسا بصلوت بسجدت باستبركو نو يمنا كبرو بجمرا ودته وسانا كتدرجه بهالا طوات بسامنت منالبات دنگت موت اندايگين تولو سرعه فتات يدرسال بسمنا همامات كريستنا يلم دقس يلم بعال مقبابز يلم مكنياتو يسواي يهازن سامنت يهازن اللي تات سلوهنو قيتاتشن مدهاني تاتشن إيسوس كريستوس بعاي هود الجيت هازو بلا تهاموسنو سامنتون هلو همامات بمالتي من ناسوو لمن دنو سنيو ماك سنيو اندي زوت اندي ساكلوت ين مكرا يتتكسو مكرا اندي عدرسبت مكرو روو دقمو واسطحالكو مكرهيلال يا سيراتشون جيتان اندي ساقلو اندي قرلو سيراتشون يو قروتو تلت روو نو عراتن يو كان مالتنو عموس دقمو مستير قروان عصاياتشو يا بعل عزار بوداج بعل عزار بيت مستير قروان عصاياتشو مستير تتناون قلس اللاتشو زيك بلو የደቀም ዛብሩትን እግር አጠበ ይሄ እንግዲህ ጌታ የመጣበት ለተትና ነውና እግራቸውን ካጠባቸው በኋላ እኔ መምራችን ሲሆን ዝቅብዬ የእግራቸውን ካጠብኩ እናንተ ከማውት ግብሩ እናንተም የደቀም ዛብሩትን እግር ልታጠው ይገባቸዋል ስማራአይ ዋውከከሙ ምሳሌ ወኛላቸዋለሁ ነው ብሎ ትትና የገለተትናው የገለጸበት እለት ነው ከዚህ በኋላ ደግሞ ምስጢረ ቁርባኑ ጂዚያ ለእራት ካቀረቡለት ህብስትና ወይን አንስቶ ይህ ስጋዬ ነው ነገ በመልተ መስቀል የሚሰቀል ስለ ዓለም ድህነት ነገ በመልተ መስቀል የሚሰቀል ስጋዬ ነው እንኩ ተቀበሉ ብሎ ሰጣቸው ደሙንም እንደዚሁ አክብሮ ለውጦ ስጋ መለኮቱን አድርጎ ደም መለኮቱን አድርጎ ለውጦ ይህ ስጋዬ ነው ይህ ደሜ ነው እንኩ ተቀበሉ ብሎ ለደቀ መዛሙርቱ ሰጣቸዋል እንግዲህ እሱም ራሱ ጤማ ጣሙ ለአብነት እሱም ራሱ ተቀበለዋል እሱም ራሱ ቆርባል ለደቀ መዛሙርቱም ሰጣቸዋል አቁርባቸዋል ይሄ ምስጢረ ቁርባን የምንለው አዲስ የሐዲስ ኪዳን ስርዓት ያን ጊዜ የተመሰረተውን ማለት ነው በብሉይ ኪዳን የነበረው መስዋዕት አልጠቀመም እሱ ራሱ መስዋዕት ሆኖ የመጣ ስለሆነ አርብ የሚፈጸመው ነገር አሙስ አሳይቷል ምሳሌውና መታሰቢያ መከራው እንጂ ንዚህን ሞተከ ወትንሳኤከ ያ በዚህ በስጋው ደሙ በቀርብ በስጋው ደሙ የመከራ መስቀሉን እናስብበታለን መታሰቢያ ማለት ይሄ እንጂ ስጋው ደሙ መታሰቢያ አይደለም አማናዊ አድርጎ ነው ለውጦ ነው የሰጣቸው ሁሉ ጊዜ ካህን በየቤተ ክርስቲያኑ ይህን በሚቀርብ ጊዜ አማናዊ ሆኖ በዕለተ ሐሙስ ለደቀ መዛሙርቱ አክብረህ ለውጠህ እንደሰጣቸው ይህንንም አክብረህ ለውጠህ ስጥ ብሎ ነው ካህኑ ሁሉ ጊዜ በየቤተ ክርስቲያኑ የሚጸልየው ጸሎት ከዚህ በኋላ ይህን ሁሉ ካደረገ በኋላ በምሴት አራት ቤት ጭፍራ የጲላቶስ ጭፍራ መጥተው ተደነባብረው ያዙት ይሄ በይሁዳ መሪነት ማለት ነው ይሁዳ ያን ጊዜ በሀከ እግዚ ብሎ እጅ ነስቶ ያንን ምልክት ሰጣቸው ሰላም መስጠቱ ሳይሆን የፍቅር ሰላምታ ሳይሆን ምልክት ሲሰጣቸው እኔ የምሳለመውን እጅ የምነሳውን እሱን ያዙት እሱ ነው ብሎ ምልክት ግን ጌታ የባህሪ አምላክ እንደመሆኑ መጠን ያውቀዋልና በሲ እምኑ ታገበለው ለጓለም ያው አንተ በዚህ በመሳም የሰው ልጅን ለሞት አሳልፈ ተሰጠዋለህ ብሎ ተናግሯል ስለዚህ አሁን በዚያን ጊዜ በሰሙነ ህማማት እጅ መነሳሳት ሰላምታ መሰጣት የማይገባው ከዚህ የተነሳ ነው ሰሞኑ ህማማት ቢሆንም ሰዎች በፍቅር ሰላም እንዳይባባሉ እንዴት ይከለከላል ቅዳሴ በሚቀደስ በዚህ ዲያቆን አዋጅ ሲያውጅ ታሙ በብናቲኩም ባማ ቅዱሳት ማለት የተለየ ቅዱስ ማለት የተለየ ማለት ነው ከይሁዳ በተለየ ሰላምታ የይሁዳ ጉሉት ነበር ተንኮል ነበር ሞት ይዞ በልቡ ሞት ይዞ መከራ ይዞ መጥቶ ሰላም ማለው ይሄ አፋው እንጂ ልባው አይደለም ከዚያ በተለየ ሰላምታ ሰላም ተባባሉ ይላል ሁሉ ይዘዘውት ቅዳሴ በሚቀደስበት ጊዜ በሰሙነ ህማማት ቅድስት ቤተክርስቲያናችን በተለየ ጸሎትና ነባብ
ሳምንቱን ታከብራለች። አዎ ብዙ ምንባባት በማንበብ ነው። ድርሳናት ይነበባሉ፣ ብሉያት ነቢያት ይነበባሉ። እንደገና እመቤታችን ደግሞ ለሐማርያም የሚባል እመቤታችን ያለቀሰችበትን ለሐማርያም የሚባል መጽሐፍ አለ። ቅዱስ ኤፍሬም አዎ ሊቃውንት የጻፉትና እሱም እየተነበበ ነው። እንግዲህ እየተሰገደ ለካህን ለከጽን እየተባለ አዎ ካህንነት ክብር ጌትነት ለአንተ ይገባል። እንግዲህ እንዘይአርቅ መንበረ ስብሐትዩ አዎ ከልዕልናው ሳይለይ ከጌትነቱ ሳይለይ በሁሉ አድሮ በሁሉም አድሮ የሚኖር ሲሆን በለበሰው ስጋ ለእኛ ሲልና ወደዚህ ዓለም መጥቶ ይህን መከራ የተቀበለውና ሰሙነ ሕማማት በዚህ ሁኔታ ነው የምናስበው የሚታሰበው። ቅዱስ አባ ጊዮርጊስ ዘጋስጫ ያዘጋጁት መልክዓ ሕማማት ይባላል። መከራ መስቀሉን የሚያነሳ ሕማማቱን የሚያነሳ ነው። ከሱ ብቻ በስተቀር ከዳዊትና ከውዳሴ ማርያም ከሌሎቹ ቅዱሳት መጻሕፍት ከድርሳናት ከቅዱስ ወንጌል በስተቀር ሌሎች መልክዓ መልክ አይደግምም። ሌሎችን አዳነ ራሱን ሊያድን አይችልም። አይተን እናምንበት ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይለቁት ነበር። ራሱን የሚሰማ ጆሮ ያለው ይስማ። በዚህ በሰሙነ ሕማማት አንዳንድ ሰዎች ጥቁር ልብስ ይለብሳሉ። ይህስ ስለምንድን ነው? ነጭ አይለበስም። ትንሣኤ፣ ልደት፣ ደብረ ታቦር በደስታ እንግዲህ ነጭ የደስታ መግለጫ ነው። ጥቁር ደግሞ የሐዘን መግለጫ ስለሆነ ሐዘን ይለብሳል። እንዲያውም ሴቶች ጣታቸው በጣታቸው ያለ ወርቅ፣ ወንዶች በጣታቸው ያለ ወርቅ ያውልቁ ይላል ስርዓቱ። ያ ስርዓተ ሕማማቱ መጽሐፈ ግብረ ሕማማት ይህንን ይጠቅሳል፣ ራሱ ያዛል። እና የሐዘን ጊዜ የሐዘን ሰሙን የሐዘን ዕለታት ናቸው ለማለት ጥቁር ይለበሳል። በዚህ ነው የብቻ። አሁን ሌላም ሐዘን በሚደርስበት ጊዜ እኮ በቤተሰብ ደረጃም ሐዘን ሲደርስ ጥቁር ይለበሳል። ከዚያ የመነጨ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለውና የሞተው እንዲሁም የተነሳው አንድ ጊዜ ነው። በየዓመቱ ማሰባችን ትክክል ነው። በዚህ በመጽሐፈ ሥርዓት በዲድስቅልያ አንቀጽ 30 ትእዛዝ 31 ላይ ሐዋርያት አዘዋል። በየዓመቱ ሰሙነ ሕማማት መደረግ እንደሚገባው አስቡ አስቡ። ነቢዩ ኢሳያስ ደግሞ አስቀድሞበት ንቢቱ ውእቱ ጾረ ውእቱ ነስአ ደዌነ ወጾረ ሕማመነ፣ እሱ ሕማማችን ተሸከመ ደዌያችን ተቀበለ ብሎ በትንቢተ ኢሳያስ ምዕራፍ 53 ቁጥር 4 ላይ ይህን ገልጸዋል። ሰማዕታት ሐዋርያት ሁልጊዜ ንሕነሰ ለሐምም እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል መከራ ተቀበለ ብለው ይህንን አርአያና ምሳሌ አድርገው እስከ ዕለተ ምጽአት ድረስ የሚነሱ ሰማዕታትም ሁሉ ይህንን ይፈጽሙታል፣ ያስቡበታል። ሲያስቡት ግን በቃል ብቻ ሳይሆን በምግባርም ጭምር ጽዋተ መከራን በመቀበል ገድልን በመቀበል ማለት ነው። ካህናተ እግዚአብሔር በሕማማት ሰሞን በመስቀል አይባርኩም። ይህስ ስለምንድን ነው? መስቀል ይቆማል። ነገር ግን እኛ ካህናት ይዘን ህዝብን አንባርክበትም። ለምን? ካሳ አልተፈጸመም። ሰርክ ጊዜ ወጻት መንፈሱ ወይቤ ተፈጸመ ኩሉ፣ ነፍሱን በገዛ ፈቃዱ በስልጣኑ ነፍሱን ለይቶ ነፍሱን ከስጋው ያ ስትለይ ወዲያው በአካለ ነፍስ ሲኦል ወርዶ ነፍሳትን 5500 ዘመን በዝገት በወህኒ ቤት የነበሩት በስቃይ በደይን የነበሩት ሁሉ ነጻ አውጥቷቸዋል። እንደገና ከእግረ መስቀል ደግሞ ከ600 ዝቅ ከ500 ከፍ የሚሉ ሙታን ተነስተዋል እና በዚያን ጊዜ ንስየብሖ ተብሎ ደስታ ይገለጻል፣ ኑዛዜ ይደረጋል፣ ፍታት ይደረጋል። መስቀል ማሳለም ግን በትንሣኤ ኪዳን ከደረሰ በኋላ ማህሌት ተቆሞ አድሮ ኪዳን ከደረሰ በኋላ ያን ጊዜ መስቀል ይሳለማል። ካሳው የተፈጸመው ያን ጊዜ ነው። የካሳው መፈጸሙን ሲያበስር መስቀል የምስራች ነው። አዎ ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ስጋ ሞተ ነፍስ እንደጠፋ የሚያበስር ስለሆነ ያን ጊዜ ነው መስቀል መሳለም እንጂ በሕማማት መስቀል መሳለም የለም። ምእመናን ይህንን የመጨረሻ ሳምንት ምን እያሰቡ ሥርዓተ ጸሎቱንና ስግደቱን ይፈጽሙ? ነቢይ ኤርምያስ ናሁ ይመጽእ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል ወይ ሀሪ አሰርተ ወክሌተ ሐዋርያተ ወይ ከይድ ውስተ ደብረ ዘይት፣ እንሆ የባህሪ አምላክ በመስቀል ተሰቅሎ አየሁት። ናሁ ማለት አሁነኛ ነው።
كسرتني أنا أهونيا. إنجلي نبيات أسكتهم بعين منفس عيتو تال. بعين منفس أهون إيرمياس. بزيا بس أنا بنبربت جزية. صلوت بمسألي بجزية. يتعب ملتمس كل تسكلو بترتو قطو بكنوت بمستك ما تشنكرو عقل يشوك عقل دفتو يا هلو تفس بتن هنو سلايو دنقطو دكا نبيو داويت ناو سمعنا بإفراتا وركما وستقون سي يتالدت بقزه سالة سيالكس بإفراتا تايتو تال ناو هو بلوله بمكاكلو عندش زمن هل بمكاكلو نقرق ناو سمعنا بإفراتا نو بإفراتا بقول تطلو بشركة تطلو بقزه سالة سيالكس عيلو سمانو بلو تنقر قدي ينبيات بمنفس قدس مك أنجت مرجاو إهنو نا يه مكرامس كل دقمو نبيات عسكدمو عالكسو بطال تايتو عشو مالتنو ينزيان ينبي نبي تنويت مفس أبون يا هاريات النجنا دقمو زو بزريا قدم يتتكسون يتاتتون نجر يالك صبت سلونة يهزن وقت يسألوت وقت سلونة بزينو يمن الناس وو يهانس أفكرك أخونم بزور سلمة كرامس كل عصفته صفال بكداسي بتوالا مسافو نجر دقمو بكيو اللي تلاهو بكيو ولا هو لا تفكروا يوم تودوت هلاچو يتان علق سلس فصماچ علق سلس بلو تناغروال سلازي فكر لنيا سيل يا يتقبلون نجر انيا دغمو فكراچين يمنجلصبت او اماناوي لبسونو انديو من عندن باتاويان يغرفالو بسنسلت يميغرفتكو غرفات اللباستواس اندنا با ما مباصيون ابا مباصيون ميبالو صادق زي شوا صادق ناتشو زي نبروت بتقلا الله هيوتاچو مولو انجت يتشكمو ذكري مداري علم مداري علم ذكري ذكرو نبر يا يتشكمو لني ستل غند تشكمك اني دغمو يهن لا ترك بلو دي نا إيه ولتاون ماسف مالتهم فكرون ماسف لن ياسيل هارو كنت باولوس عصبو نانت فسماني هنا تشهولو ريو ذا قبر لنا اكزينا يسو كرس يتاكين يسو كرسطوس يادرق لنا نقر عصبو بلوال انده ما مات تلك نقر يلم هولي زي كداسي بمي كدس بسيزي ينو ميتاسبو أباتوشي كداسي بمي كدس بسيزي سقاودهم بمي فتت بسيزي يالك سالو انو يفسالو أباتوشي أبو يا يتايا چونو لن ياتل سقاهتك ورس لن ياسل دمه فسس يالو انو يفسالو يهنن سابونا همامات يجيتاتشن فتسون فقر يره رايون بزاد بقال لقلز إمايشل ولتاون بماسب بتسبر لب يمنز أليبتنا يمنز أقربت بركتم يمننا قنيبت سامنت يادرق اللنزند كيتاتشن مداني تاتشن يسوس كريستوس كناتو كقدست دنقل مريم كار أيلين لزاري لسامونة همامات يمجم مراوكن لتسنيو يزقا جنو ليو مراق براتشن يهنني مسل نبر إيريا لايسو.